የአባቶቻችንን ታሪክ እንደግማለን ትላላችሁና በምን መልኩ ነው ለመድገም ያሰባችሁት? እንግዲህ ዋጋችንን ማሳነስ አይኖርብንምና ኢትዮጵያ ብቸኛዋ ቅኝ ያልተገዛች ጥቁር ሀገር ናት። ይሄ ቀላል ጉዳይ አይደለም። የቀደመ ስልጣኔ ያላት ሀገር ነች አይደለም? ይከረይ ይሄ ቀላል ጉዳይ አይደለም። በቀደሙ ጊዜ በዓለም አደባባይ ግንባር ቀደም ሆኖ ከፊት ከሚሰለፉ ሀገሮች ውስጥ አንዷ ቀዳሚ ስልጣኔ እንደነበረች ድርሳናቶች ይሄን አስቀምጧል። እኛ ይሄ ትውልድ ዋጋውን ካላሳነሰ በቀር ይሄን ዋጋው ከፍ ያለ ነው። ስለዚህ አባቶቻችን ስናስብ ይሄን ታሪክ በማስታወስ ነው ምንነቱን አንደምታውን የነበረውን አጠቃላይ ታሪካዊ ሂደቱና ተከፍሎ መስዋዕትነት ጭምር በማስታወስ ነው። ነጻነታችን ጠብቀን የቆየን ሀገር እንደመሆናችን መጠን ለዚህ አስቻይ የሆኑ ታሪካዊ ክንውኖችን ማስታወስ ያስፈልጋል። አድዋ የኢትዮጵያ ሕዝቦች የጋራ ድል ነው አይደለም? እንደዛ ነው። ስለዚህ እነዛ ኢትዮጵያ አባቶች የነብራቸውን ራይ ከፍ ያለች ከፊት ልትሰለፍ የምትችል ሀገር እንድትሆን የነብራቸውን ራይ እንደግማለን ብንል በጎ ነገር ነው። ሁሉም ይሄን ማለት አለበት። ልክ ነው። ግን እንደግማለን ስትሉ አሁን አድዋ ሁሉ ምንድነው አባቶቻችንን ታሪክ እንደግማለን የሚሉት ፖስተሮች ላይ ይመረጡና አማራ ናቸው ተብሎ የሚታሰቡ ይሁኑ አይሁኑ ጀስት የራሱን እንትም ቢሆንም ለምሳሌ አጼ ምኒልክ ይወሰዳሉ፣ አጼ አሚን ቴጌ ጣይቱ ይደረጉና ሌሎች ምናልባት እስከ አጼ ልብነ ድንግልም ድረስ ይከደና የአባቶቻችን ተብሎ እንት ለምሳሌ እነ ባልቻባ ነፍሱ በወሩ ወይ አባ መላፊ ተራሪ ሀብተ ጊዮርጊስ ዲነግዴ እሱም አባቶቻችን ናቸው። በአድዋን ብንወስድ ግን ያኔ ያው እርሱም ያውቁታል አብን በተመሰረተበት ጊዜ ላይ ሲቀነቀን የነበረው ምንድነው የአማራ ንጉሶች ተብሎ ከዛ ያ ሜሴጅ ምንድነው ለመድገም ያሰቡት ሚለ እንትን ይፈጥራል። ኢንትረስቲንግ እንግዲህ መቼም በታሪክ በኢትዮጵያ ታሪክ ውስጥ በርካታ ተዋናዮች ነበሩ። ንጉሶቹን ብቻ እንኳን ብንወስድ ሁሉንም መቼም ታስቀምጥ አችልም እኮ ሳምፕል ትወስዳለ አይደል? ሁሉም ስላልተጠቀሱ በስም በምስል ስላልተቀመጡ ሌሎች ዋጋ አልነበራቸውም ወይም ዋጋቸውን ዘንግተናል ማለት አይደለም። ንባቡ ነው ስተቱ። የኛ እንደዛ ማለት አይደለም ስተቱ። ንባቡ ስተት ይሆናል። ምልህ አሁን የተከስካቸው የኦሮሞ አርበኞች ዛሬ ላይ እንደ ኦሮሞ ምን ወስዳቸው የሚጠቀሱ እንደ ኢትዮጵያ ተጋድሎ ያደረጉ ታላላቅ አባቶች ነበሩ። ዋጋቸውን አንረሳም። በእርግጥም የአማራ ህዝብ ዛሬም ድረስ ጀግኖቹ አርጎ ወስዳቸዋል። እንደዛ ነው ማለት እነ ጃገማ ኬሎ፣ እነ አብዲሳ አጋን፣ እነ ገረሱ ዱኪን፣ እነ በቀለ ወያን፣ እነ ጎበና ዳጭን፣ እነ ባልቻ ባነፍሱን፣ ሌሎቹን ሰለብሬት ይደረጋሉ። ጀግኖች ናቸው፣ ብሔራዊ ጀግኖቻችን ናቸው። አባቶቻችን ስንል እነዚህን ዲስካውንት በማድረግ አይደለም፣ ሊሆንም አይችልም። ሙሉ ስዕል ይዘን ነው፣ ሙሉ ኢትዮጵያዊ ስዕል ይዘን ነው። ግን ደግሞ እኛ የአማራ ብሔራዊ ንቅናቄ መሆናችን ደግሞ መዘንጋት የለበትም አይደለም? የአማራ ህዝብን ንቅናቄ ይፈጥረን ህዝቡን በእኛ ጥላ ስር አሰልፈን ትግል በማድረግ ጥያቄዎቹ መልስ እንዲያገኙ መትጋት ነው። ይሄ ጉዳይ ነው። ስለዚህ ሞር ፎከሳችን አማራው ላይ ነው ቢሆን እንደ ስህተት መወሰድ የለበትም። ይሄ ማለት ግን የሌሎች ሚና አሳንሰን አይደለም። እንዴት ብሎ የአብዲሳ አጋን ሚና ልናሳንስ እንችላለን? አውቃም ሊሆን አይችልም። እንዴት ብሎ የጃገማ ኬሎ ሚና እናስታውሳለን? በእርግጥም እነዚህን ሰዎች እናስታውስ
ኦሮማ አድርገን አይደለም እናስተውሳቸው የኢትዮጵያ ጀግኖች ብለን ነው እናስተውሳቸው አይደለም እነዚህኞቹ ግን አማራ አድርጋችሁ ነው ተሰዋቸው ኖ እንደዛ አይደለም የኢትዮጵያ ጀግኖች ናቸው በቀዳሚነት እንደዛ ነው እናስተውሳቸው አይደለም እስከዛሬም የሚበየኑበት ሁኔታ በዚህ መንፈስ ነው እና የአባቶቻችን ታሪክ እንደግማለን ስንል የነብራቸውን የልዕልና ራይ የሀገራዊ ልዕልና ራይ በሁሉ ነገር አሸናፊ ሆነች ሀገር እንድትፈጠር እንድትሆን የነብራቸውን ራይ ለማሳካት በሚል መንፈስ ጠንካራ መንፈስ ነው ይሄ ደግሞ የሁሉም ኢትዮጵያ ህዝቦች እና ኢትዮጵያ ህዝቦችን የሚያታግሉ በተለያየ አሰላለፍ ያሉ ድርጅቶች ይሄን ማንገብ ይችላሉ እንዲህ አይነት ሳቤ ቢኖር ቢያዝ ጠንካራ ሀገር አሁንም ሁን ምትወርበት ነድል ይፈጥር ነበር እና ንባቦች አንዳንድ ስተት ውስጥ የሚከቱን ንባቦችና ትርጓሚዎች ናቸው እንጂ ጽሑፉ አይደለም ወይ ጽሑፉ እንግዲህ በጥንቃቄ መጻፍ አለበት ንግግሮች በጥንቃቄ መባል አለባቸው ኦዲየንሱ ሰፊ ነው ኢትዮጵያ ህዝብ ታዳሚ ነው ታዛቢ ነው ስለዚህ ምንናገራቸው ንግግሮች ምንጽፋቸው ጽሑፎች ጠባብ ኦዲየንስ ብቻ ሳይሆን ሰፊ ኦዲየንስ ሊመለከተው ሊያነበው እንደሚችል ግምት ውስጥ በማስገባት በጎ የሆነ መልእክት ለማስተላለፍ መጣር መቻል አለበት ሁሉም አካል ግን ደግሞ እንዲህ ሊተረጎም ይችላል ተብሎ በዛ ተቀፍድዶ ነፃነት በማጣት መባል ያለበት ነገር እንዳይባል መሆን የለበትም ያ ጥሩ እስቲ በዚህ አሁን ከመስረታችሁ በኋላ በፈጠራችኋቸው እንቅስቃሴዎች በፈጠራችኋቸው ንቅናቄዎች ባደረጋችኋቸው የመድረክ ንግግሮች ዞሮ ዞሮ ፖለቲካ የኢሊቶች መግባባት ነው ሌላ እንትን የለውም እና ህዝባችን ከ80% በላይ አሁንም ቢሆን በገጠሩ አካባቢ የሚኖርና እንትን የሚል ነው እና እዚህ ጋር ከ4 ኪሎና ከ6 ኪሎ ነው ጀስት አንድ የፖለቲካ እንትን ደደቢት ድረስ የሚሄደው ምን የሚለውም እንጂ በህዝቡ ዘንድ ህዝብ ለህዝብ ያለው ግንኙነት ፈጽሞ በኢሊቶች አማካኝነት ወይ ለስልጣን በሚደረግ ግብግብ ምክንያት ይሆናል እንጂ ህዝብ ለህዝብ ያለው ግንኙነት ይሻክራል ብለን አናምንም እና እናንተ አሁን ባደረጋችሁት እስካሁን በዚህ 3 አመት ውስጥ በፈጠራችሁት ትግልና ንቅናቄ በተለይም ከክልሉ ውጪ የሚኖረው አሁን የአማራ ክልል ተብሎ በእንግዲህ በህገ መንግስቱን ተከትሎ የመጣ እንትን ነው እና ዋጋ አስከፍለናል ህዝባችን ብላችሁ አታምኑ አንዳንድ ቦታዎች ላይ ይሄንን ምሎት ለምንድን ነው እናንተም አሁን የአማራ ብሔራዊ ንቅናቄ አንድ እርምጃ አንድን ለምሳሌ የአማራ ብሔርተኝነቱን ለማስረጽ አንድ እርምጃ በሄደ ቁጥር ሌላውም ደግሞ የሌላውም ብሔርተኛ ቁጭ ብሎ አይደለም ጀስት ነገሮችን የሚጠብቀው እሱም በሌላ መንገድ ራሱ ይሄዳል ይሄ ሄዶ መጨረሻ ላይ በቅርቡ በሰሜን ሸዋ ያየናቸው ነገሮች አሉ በተለያዩ አካባቢዎች ኢቭን ዊዝን ደ አማራ እንትን ውስጥ የአማራ እና የቅማንት የተለያዩ እንትኖች ተፈጥሯል እና እናንተስ እኛ ለዚህ እንትን ላይክ ሪስፖንሲብል ነን ባትሉም እንኳን የኛ እንትን እዚህ ውስጥ አለበት ብላችሁ ምታምኑበት ሁኔታ ወይ ደግሞ ህዝባችንን እንትን እንለዋለን ጀስት ሴቭ እናደርጓለን ብለን ዋጋ አስከፈል ነው ብላችሁ ጀስት እንትምትሉበት አጋጣሚ የለም ሪግሬት ምታረጉበት ምንም ሪግሬት ምናረጉበት ሁኔታ የለም ይሄ ንባብ ነው የተሳሳተ ንባብ ነው የአማራው መገፋት የሶስት አመት ታሪክ አይደለም ቅድም እንዳልኩ ነው መጀመሪያ መግቢያችን ላይ ህገ መንግስቱ ጸድቆ ስራ ላይ ሲውል አማራውንና ኢትዮጵያን የአማራውን ህዝብ በተለያየ ላንድስኬፕ በይኗቸዋል በአማራ ክልል ከምንለው ውጭ ያለው ቀሪው የአማራ ተወላጅ በሚዛን ዝቅ ብሎ እንደዚህ ጋር የማይቆጠርበት ሁኔታን ያነበረ ስርዓት በመሆኑ ገና ከጅምሩ ሀብሎ ስራ ላይ ሲውል የአማራውን ህዝብ ዋጋ ማስከፈል ጀምሯል። ስለዚህ በደነው እና አርባ ጉጉን እንቁፍቱ እዚህ ምዕራብ ሸዋ ውስጥ የደረጉት በጅማ ሲደረጉ የነበሩት አጠቃላይ የአማራው ቤንሻንጉል ውስጥ የነበረው ሀረርጌ ውስጥ የነበረው ሀረር
ያ ሁሉ ሰቆቃ እናንተም ከመመስረታችሁ በፊት የነበረው አው ድምጽ አልባ የሆነ ዘር ማጥፋት በዚህ ህዝብ ላይ ሲፈጸም ቆይቷል 30 አመቱ ነው አሁን ወይም ከዛ በላይ